دكتور صادق تاجو بالالا بأديسا يونيفرسيتي عين كمنا تمرت كفل تباوري بروفيسور ني عندهم يسانات عين كمنا ساب سبيشاليست ني داون سيندروم ያላቸው ልጆች ላይ የሚከሰት አንዱ የሞራ አይነት ነው ስለዚህ ምልክቱ ግልጽ ነው ጥቁር አይናችን ክፍል ላይ የሚታይ ጠባሳ ነው ያ ጠባሳ ከሌሎች ልጆች ይሄ ልጅ በተወሰነ ደረጃ በጊዜ ሂደት ልክ ሲወለድ ኖሮት ሳይሆን በጊዜ ሂደት እየጨመረ መጥቶ ሙሉ ለሙሉ እይታውን ከልሎት ነበር አሁን ዛሬ ኦፕሬሽን ስንሰራ ማለት ነውና ሆፕፉሊ ከነገ ጀምሮ ባሉት ቀናቶች ውስጥ ጥሩ ማየት ይችላል ይህ በጣም ትልቅ ተስፋ ነው ለተለይ ለወላጆቹ ምክንያቱም ሌሎችም ኢሹዎች ስላሉት አሁን ወላጆቹ ጋር እዛ ተመላላሽ ክፍልን ስናየው በዋነኛነት በጣም ያስቸግራል ባህሪው ላይ እና ለኔ ግልጽ ነው ምክንያቱም እያየ ስላል ሆነ እያንዳንዱ ነገር ሰውነቱ የሚነካው ነገር ወደ ፍራቻ ነው ሁሉ ነገሩ በፍራቻ ነው የሚያየውና ልጎዳ ይችላልው እንደዚህ ሊያረጉኝ ይችላል የሚል ነውና ትንሽ በባህሪው አግሬሲቭ አይነት ነበርና ሆፕፉሊ በሚቀጥሉት ቀናቶች እነዚህ ችግሮች የሚቀንሱ ይሆናል ማየት ሲችል አፕሪሼት ማድረግ ሲችል ማለት ነውና ስለዚህ አይን ሞራ ግርዶሽ ነው ከሌሎቹ ለየት የሚለው ዳውን ሲንድሮም አለው ዳውን ሲንድሮም ያላቸው ልጆች ቀደም እንዳልኩት የተለያየ አይን ችግር ይኖራቸዋል አይን ሞራ ግርዶሽ መነጽሪ መፈለግ የእንባ ሞራ ቱቦ መጥበብ እነዚህ ዋና ዋናዎቹ ልጆች ላይ የሚከሰት ችግር ነው ስለዚህ አይን ሞራ ግርዶሽ ህክምናው ተመሳሳይ ነው ለልጆችም ለአዋቂዎችም ህክምናው ሌንሱን ማንሳት ጠባሳ የጣለበት ሌንስ ማንሳትና በመተኩ የአርቲፊሻል ሌንስ መተካት ነው ስለዚህ ያደረግነው ሞራውን ነጩን ያይነ ክፍል ጠባሳ የጣለበት እንሱን አንነሳን እና አርቲፊሻል ሌንስ በጣም በትንሽ የሌንስ አይን ውስጥ ምትገባ ማየት እንዲያስችለው እሱን አድርገንለታል ስለዚህ ኦፕሬሽኑ እሱ ነው ነገር ግን ልጆች ላይ የሚደረግ አይን ሞራ ግርዶሽና አዋቂዎች ላይ የሚደረግ አይን ሞራ ግርዶሽ ኦፕሬሽኑ አንዱ ልዩነታቸው ምንድነው ይህ ልጅ ለተወሰነ ጊዜያት እይታን ነበርም እያያን ነበርም ስለዚህ ማየትን ነው እየለመደ ያለው ማለት ነው ስለዚህ ነገውኑ ያው የተሻለ እይታ ይኖረዋል እናቱን አከባቢውን ማየት ይችላል በጣም ደስ የሚል ነገር ነው ነገር ግን ሙሉ ለሙሉ ፈንተው አርጎ you know ራሱን ችሎ ለመንቀሳቀስ በተወሰነ ደረጃ ልክ ልጆች መሄድን መዳህን እንደሚማሩት ማየትን መማር ያስፈልጋል ምክንያቱም ቀደም እንዳልኩ ትልቁ ችግር ምንድነው ያልተሰራለት ጊዜ ይሄ ልጅ ይሄ ችግር ኖሮት ለአመታት ያያን ነበርም በዛን ሰዓት ሁሉ አይኑ ሰነፍ ነበር ስለዚህ ያንን የሰነፈውን ማበረታታት ያስፈልጋል ይበረታው ማየት ሲችል ነው ስለዚህ ከኦፕሬሽኑ በኋላ የተሻለ እይታ ይኖራል